በኢትዮጵያ የመጀመሪያውና አንጋፋው የስፖርት ክለብ ቅዱስ ጊዮርጊስ የስፖርት ክለብ ነው። ቅዱስ ጊዮርጊስ ባንጸባራቂ ድሎቹ ታጅቦ ከ80 ዓመት በላይ ታሪክ ያስመዘገበው ብቸኛው ህዝባዊ ክለብ ነው። ስፍር ቁጥር በሌለው ደጋፊዎቹ ዘንድ በየጊዜው ፍቅራቸውን እንዲህ ሰይመውለታል። ፈረሰኞቹ፣ አርበኛው፣ አራዶቹ እንዲሁም ሳንጃው በማለት ይጠሩታል። ከዚህም በላይ በቪ ወይም ቪክቶሪ በሚለው ስያሜው ሁልጊዜ ባለድልና አሸናፊነቱን በማስመስከር የቪ የሁለት ጣቶች ምልክት በማሳየት ደጋፊዎቹ በሌላ መልኩ ይገልጹታል። የዚህ ታሪካዊ ክለብ ስም ሲነሳ የኦዳ ቤተሰቦች በደጋፊው ልብ ውስጥ በፍቅር ታትመው ይገኛሉ። የኦዳ ቤተሰቦች በዘመን ቅብብሎሽ እዚህ ደርሰዋል። ታሪካዊ አደራን በመቀበል ጊዜያቸውን፣ ገንዘባቸውን፣ ልባዊ ፍቅራቸውን በመለገስ ክለቡን በማዘመን ደከመኝ ሰለቸኝ ሳይሉ እዚህ ያደረሱት ደግሞ የክለቡ ዋና ፕሬዝዳንት አቶ አብነት ገብረ መስቀል ናቸው። አቶ አብነት ገብረ መስቀል በዚህ ታሪካዊው ወደ ዋሽንግተን ዲሲ በመምጣት የሁለቱን የኢትዮጵያ ታላላቅ ቡድኖች የቅዱስ ጊዮርጊስና የኢትዮጵያ ቡናን ደርቢዎች እዚህ ዋሽንግተን ዲሲ በአውዲ ፊልድ ላይ ታሪካዊ የሆነ ጨዋታ ለመጫወት በመጡበት ጊዜ ቅዱስ ጊዮርጊሶች መጥተውማ እንዴት እኔ ዝም ማለት እችላለሁ በማለት ልዩ የሆነ የእራት ግብዣ በዋሽንግተን ዲሲ በጀልባ ላይ ልዩ ዝግጅት አዘጋጅተው እንዲህ ነበር የተቀበሏቸው። እኚህ አቶ አብነት ገብረ መስቀል የቤተሰባቸው ወዳጅ፣ የሀገር ፍቅር አለኝታ፣ የቅዱስ ጊዮርጊስ የጀርባ አጥንት የሆኑ፣ ሁሉን ወዳጅ፣ ሁሉን አክባሪ፣ ለሁሉ ታዛዥ፣ ሁልጊዜም ፍቅር ባለበት ስፖርት ባለበት ቦታ ሁሉ ቀድመው የሚገኙት አቶ አብነት ገብረ መስቀል እንዲህ በማለት ነበር የሳቸውንና የቅዱስ ጊዮርጊስ ቁርኝትን የገለጹልን። አቶ አብነት በድጋሚ ከዚህ ከምትወደው ክለብ ጋር እንኳን ተገናኘ። እስኪ ያንተ ህይወትና ቅዱስ ጊዮርጊስ እንደውም ከቤተሰቦች ጀምሮ ነው ይባላል የቅዱስ ጊዮርጊስ ፍቅርና እስኪ እንደው አስረዳን። ስለዚህ ያው ቅዱስ ጊዮርጊስና እኔ እድሜ ልኬን መወደውና በፍቅር የተሳሰር ስለሆን ህይወቴ ቅዱስ ጊዮርጊስ ነው። ጊዮርጊስ ሁሉም ነገሬ ነው ለእኔ። እንደምታውቀው የወላጆቼ በተለይ ቀኛዝማች ገብረ መስቀል ኦዳ፣ አጎቶቼ ፊታውራሪ ገብረ ጊዮርጊስ ኦዳ፣ አቶ ገብረስላሴ ኦዳ የቅዱስ ጊዮርጊስ የመጀመሪያው ፕሬዚደንት ነበሩ ለብዙ ዓመታት። ስለዚህ የእነሱ አደጋገፍ እኔ በልጅነቴ ምን ያክል ስሜት ውስጥ ገብቶ እንደሚደግፉ እረዳ ስለነበረ ያም ደግሞ ወደ እኔ ተላልፎ እኔም ከእድገቴ ጀምሮ እስካሁን እስካለሁበት ጊዜ ጀምሮ ለጊዮርጊስ ያልተቆጠበ ድጋፍ በመስጠት ባለኝ አቅም በጠቅላላ በሜዳም ከሜዳም ውጭም ያው ያለብኝን ኃላፊነት በመወጣት ላይ ይገኛለሁ። የሚገርመው እንግዲህ የኦዳ ቤተሰቦች በሙሉ ከልጅነት ጀምሮ ይህንን የአንጋፋ ክለብ ለ80 ዓመታት በተለያዩ ስሞች የኢትዮጵያ ሕዝብ እጅግ በጣም የሚወደውን ነገር አንተ ደግሞ የነሱን የቤተሰቦችን አደራ ተረክበ ይህን ክለብ ክብሩ ሳይጓደል የሚያስፈልገውን ነገር እያደረገ ምን አይነት እንደውም አንዳንድ ሰዎች ሲናገሩ ተጫዋቾችን ሲናገሩ በግል ህይወታቸው እየገባ እየመከር ህይወታቸውን እያሻሻለ በጣም በርካታ ነገር ነው የምታደርገው። እና ምንድን ነው እንደዚህ የኳሱ ፍቅር ነው ወይንስ ቅዱስ ጊዮርጊስ በብዛት እንግዲህ
ከሀገርም ጋር ብዙ ሰዎች እንደ ሀገር ፍቅር የሚያዩት ነገር ነውና አንተ ደግሞ ብዙ ጊዜ ሀገርን እንደምትወድ ለሀገር ብዙ ነገር እንደምታደርግ የኢትዮጵያ ህዝብ ያውቃልና ምንድን ነው እንደዚህ አቆራኛችሁ ይህንን ያላለት? ያው ቅዱስ ጊዮርጊስ ሀገር ማለት ነው። ከጣሊያን ጊዜ ወረራ ጊዜ ጀምሮ ቅዱስ ጊዮርጊስ ከአርበኞች ጋር በሜዳ መሰለፍ ብቻ ነው እንጂ የቀረው ሜዳ ላይ መደረግ ያለበትን ነገር ሁሉ ሲያግዝ የነበረ ክለብ ነው። የቅዱስ ጊዮርጊስ ስፖርት ክለብን ከቆረቆሩት መሀል አንደኛ አቶ ጆርጅ ዱካስ፣ ሁለተኛ አቶ አየለ አትናሽ፣ ሶስተኛ አቶ ታደሰ ጌጤ ሲሆኑ ወዲያው ደግሞ ክቡር አቶ ይነቃቸው ተሰማ ተቀላቅለው ቡድኑን በተጫዋችነት በአንበልነት እና በማስተዳደር ጭምር ከፍተኛውን የአንበሳውን ድርሻ በመውሰድ የጊዮርጊስና የኢትዮጵያ እንዲሁም የአፍሪካ ስፖርት አባት ነበሩ። ኳስ ብቻ አልነበረም ስራቸው፣ ለሀገርም ጭምር ነበር የሚሰሩት እና እኔም ደግሞ ሀገሬን በጣም አድርጌ ወዳለው በሀገሬ ምንም አይነት ነገር ልከራከርም ሀገሬን ለመለወጥም አልችልም። ስለዚህ ጊዮርጊስንም እንደዚሁ ነው ማየው እና ይሄ የተያዘ ፍቅር ነው። ሁለተኛ አስተዳደጌ ነው። አስተዳደጌ ወላጆቼን አጎቶቼን እናቴን አባቴን ሳይ ለጊዮርጊስ የነበራቸው ፍቅር ቀላል አልነበረ። እናቴም ጊዮርጊስ በሚጫወትበት ቀን ሁሉ ትሳል ነበረ ለገብርኤል እና ያ ተቀርጧል ጭንቅላቴ ውስጥ፣ ከውስጤ ሊወጣ አይችልም። ከደም አልፎ አጥንት ሆኗል እና ኢትዮጵያና ጊዮርጊስ አጥንት ናቸው ለእኔ። በምንም አይነት ነገር ደም ነው ስጋ ነው ምናምን የሚባል ነገር አጥንት ነው። ለጥቂት ጊዜ ከቅዱስ ጊዮርጊስ በተለየበት ጊዜ ያ በህይወት ላይ በገጠመው ነገር ሁሉም ሳያውቃል። እንደውም ቅዱስ ጊዮርጊስ ከነበረበት ቦታ ሁሉ ዝቅ ብሎ አንድ ካፕቴን ኖሮ የነበረ እንደዚሁ በጣም የቅዱስ ጊዮርጊስ አይነት የሚባል ተጫዋች ምን አለ የአቶ አብነትን አለመኖር አሁን በውጤታችን ሁላ በህይወታችን ሁላ አየነው ጉዳቱ እና እሱ ሳይኖር ዝቅ እንላለን፣ እሱ ሲኖር ከፍ እንላለን እና የዚህ ክለብ የመኖሩም ያለመኖሩ ዋና ሰው ነው ብሎ ነው የገለጸ። እና በዛን ወቅት በተለያየበት ጊዜ ምን ተሰማ? ስሜት ምን ይመስል ነበር? አዎ ሰው ነኝ፣ ስሜት አለኝ። በወቅቱ ስሜትን ጎድቶታል፣ ግን እግዚአብሔር ይመስገን ጥንካሬ የሰጠኝ ስለሆነ ከእግዚአብሔር የመጣ ስለሆነ በመጠንከር ልጆቹንም እዛ ቦታ ድረስ እየመጡ አይዞ ሲሉኝ እኔም አይዟችሁ በማለት ያው በፈጠርነው ፍቅር እንደ ቤተሰብ ሆነናል። አንድ ክለብ አንድ ቤተሰብ ያልነው ነው በዚሁ ምክንያት ነው። እና እንግዲህ ስፖርት ውስጥ በምትቆይበት ጊዜ በተለይ በአመራር ደረጃ አያያዝን ይጠይቃል። ከተጫዋቾቹ ጋር ያለው ሪሌሽንሽፕ በጣም በጣም ቆንጆ ነው፣ እንደ ቤተሰብ ነው። ስለዚህ ልጆቹ በሜዳ ውስጥ ብቻ ሳይሆን ከሜዳም ውጪ አንዳንድ ችግር ሲገጥማቸው ምክር ሲፈልጉም እንደ ወንድም እንደ ታላቅ ወንድም ሆኜ ነው መክራቸው። ስቆጣቸውም እንደ ታላቅ ወንድም ሆኜ ነው። አሰሪና ሰራተኛና አሰሪ አይነት ሪሌሽንሽፕ አይደለም ቅዱስ ጊዮርጊስ ቤተሰብ ውስጥ ያለው። ስለዚህ ስፖርተኞችንም ደግሞ ማክበር ይገባል። ሰው ናቸው፣ ወጣት ናቸው፣ መሪ ይፈልጋሉ። ስለዚህ ጥቅማቸውንም በተለይ እኔ የማተኩረው እንዲማሩ ነው የምፈልገው። ሁልጊዜ ትምህርት ማለት ባንክ ውስጥ የተቀመጠ ገንዘብ ማለት ነው፣ የትም ቦታ ሄደው ካሽ ሊያደርጉት ይችላሉ የሚል ግምት አለኝ፣ እምነትም አለኝ። ስለዚህ እንዲማሩ ነው የምፈልገው ብዙዎቹን እና አሁንም ባገኘኋቸው ጊዜ ሁሉ ቤተሰብ እንዲኖራቸው እንዲቋቋሙ። የምንሰጣቸው ገንዘብ ቀላል ገንዘብ አይደለም የሚከፈላቸው። አንድ 7 ዓመት ሜዲካል ስኩል ሄዶ ዶክትሬት ዲግሪ ይዞ ሕክምና ላይ የዋለ ዶክተር የዛን አክል አያገኝም። የእሱን 10 እጥፍ ደሞዝ ነው የሚያገኙት። ግን በስኒከር እና በጂንስ ከጨረሱት፣ በመጠጥ ከጨረሱት፣ በሱስ ከጨረሱት እነዚህ ተመልሶ ለኢትዮጵያ እዳ ነው የሚሆኑት፣ እንኳን ለቤተሰባቸው ቀርቶ። ስለዚህ ለክለባችንም አይጠቅሙም ለአገርም አይጠቅሙ ነው የሚሆኑት።
እና ብዙ ጊዜ ደግሞ ወጣት ስለሆኑ በዛ ይታለሉ ብዙዎቹ እንደገና ተመልሰው መንገድ ጎዳና ላይ ይታያሉ ያ እንዳይሆን ነው እና እግዚአብሔር ይመስገን በቅዱስ ጊዮርጊስ ቡድን ውስጥ ብዙዎቹ ራሳቸውን ችለው አኩሪ ደረጃ የደረሱ ደግሞ አሉ ደስ የሚያሰኙ እነሱ ደግሞ ትልቅ ጽናት ይሰጡናል እና የኔም ልፋት ለእግር ኳሱ ብቻ ሳይሆን ለወጣቶችም አገራቸውን እንዲወዱ ታላላቆቻቸውን እንዲያከብሩ ስነ ስርዓት እንዲኖራቸው ነው የምፈልገው ያ ነው እኔን የሚያረካኝ ኳስ ያው ሜዳው ላይ ያልቃል ግን ህይወት ደግሞ ረጅም ጎዳና ይሄዳል እና ያ ነው እንግዲህ በኢትዮጵያ እግር ኳስ ታሪክ ይሁን አንተ አሁን በጣም ብዙ ህይወትን አሳልፋል በተለይ በዚህ ባንጋ ፋይታ የክለብ ውስጥ አሁን ያልከው ነገር ዛሬ ክፍያው እዚህ ደረጃ ደርሷል ትላንት የነበሩት ደግሞ ምንም ሳይከፈላቸው መስዋዕት የሆኑ ሰዎች አሉና እንዳንተ አይነት ምክር የሚያስፈልጋቸውም የትላንቶቹን እንዳይሆኑ ነውና መልካም ነገር ነው ግን ክፍያቸው የማደጉን ያህል እግር ኳሱ ሲያናድ አድጓል አንተ የበፊቱንም ታቋለ ያሁኑንም ታቋለ ወደፊትስ ምን ይታያል አው እንግዲህ እኔ ውጭ ሀገር ከቆየሁ በኋላ ከተመለስኩ በኋላ ነው ይሄ የስፖንሰርሺፕ ጉዳይ ያመጣሁት አንዱ ምን ነኝ እንደገና ለተጫዋቾች ክፍያ ሁሉ ጀመርነው እኛ ነን ፈርቀዳጅ ነን በብዙ መልኩ ግን ያ እንዲሻሻሉ እንዲሆን ነበረ አላማችን ገንዘብ ማግኘቱ ኃጢአት አይደለም ምንም ኃጢአት አይደለም በዚህም ወደኋላ አልጸጸትም ግን ክፍያውና ስፖርቱ አልተገናኘም ልጆቹ የዲስፕሊን ችግር አለ ይሄን ስል ደፍሬ ነው የምናገረው ለምን መከረው አላዛ መከራ ይምከረ ነው ብዙዎቹ እንደዛ ናቸው አንዱን አይቶ አይማርም ሞኝ በራሱ ብልጥ በሰው ይማራል ይባላል ይሄን ሊረዱ አልቻሉም እና ክፍያውና ስፖርቱ አልተመጣጠነም ሁለተኛ የውድድር አካል ራሱ እንደዚሁ ትርንስ ምስ ያለ እንትን ውስጥ የገባ የሚወጣ ስለሆነ ልጆች ውስጥ በምን ህግና ደንብ ይተዳደሩ የክለቦችም ህግና ደንብም እንደዚሁ የዋዠቀ ነው እና በጠቅላላ በልጆቹ ላይ ለመፍረድ አልችልም በክለቦችም በአመራሮችም በስፖርት በመንግስት ተሹሞ የሚመጡትም ኃላፊዎችም ጭምር ስፖርቱን በፍቅር የሚወዱ መሆን አለበት ይሄ ሜዳ ውስጥ ሁሉ የሚሰራ ስራ አለ እና ያን ሁሉ መቆጣጠር እያንዳንዱ ክለብን መቆጣጠር የተጫዋቾችን አያያዝ መጥቶ መቆጣጠር ለምን ይሄ ሁሉ የዚህ ሁሉ ውጤት ድምር ነው የኢትዮጵያን ኳስ የሚያሳድገው እና የአፍሪካ ዋንጫ ብቻ ሲመጣ መጫዋጫውና እንደዚህ ማለትና ሄዶ ተሸንፎ ሲመጡ ሁሉም ጣቱን ወደ አንዱ ብለን መደራረጉ የትም አያደርሰንም እና ስፖርቱ በስፖርተኛ በፍቅር ያለው ሰው ቢያስተዳድረው ሁለተኛ ነገር ደግሞ ሙያም ያስፈልጋል ተጫዋቹ ያሳለፈ አሰልጥኖ የበቃው ሰው መሆንም አለበት እና አሰልጣኞችም ቢሆኑ እንደዚሁ ትምህርት ያንሳቸዋል ብዙዎቹ አሰልጣኞች እና የተሻለ ኮርስ በየአመቱ ቢወስዱ ራሳቸውን አፕግሬድ ቢያደርጉ እኛም ወደ ውጪ አሰልጣኝ አንፈልግም የእኛም ልጆች ደግሞ እንደዚሁ ቢማሩ ደግሞ የተሻለ አገር ሄደ ሁሉ መጫወት ይችላሉ አሁን አንዳንድ አገር ተጫዋቾች ፕሪሚየር ሊግ ውስጥ ገብቶ የግብ ተጫዋቾች ይጫወታሉ አይቮሪ ኮስት ተጫዋቾች ይጫወታሉ ሁሉ ጋና ብትል ናይጄሪያ ብትል በሙሉ ፕሪሚየር ሊግ ውስጥ ይጫወታሉ ሌላ ዩሮፕ ውስጥ ትልልቅ ሊግ ውስጥ ይጫወታሉ የእኛ ለምንድን ነው 120 ሚሊዮን አሳንድ ሰው እናጣለን እንደው በመዋጮ እንኳን መፍጠር እንችላለን እና ይሄ ከስር መሰረት በተለይ ወጣት ላይ እንዲሰራ ነው የምፈልገው የትምህርት ቤት ውድድር ድሮ በኔ ጊዜ ትምህርት ቤት ውድድር ነበረ የመንግስት ትምህርት ቤት በአንድ በኩል ይወዳደራል የግል ትምህርት ቤቶች በአንድ በኩል ይወዳደራሉ ደርሶ መልስ እየሄድን እና ያ የነበረው እንትን ከዛውስ ተጫዋች ይፈጠራል እና ድሮ እነ መንግስቱ እነ ኢታሎ እነ
አዋድ መሐመድ ሁሉ ከሊስቴ ይልማ ሁሉ የወጡት ከትምርት ቤት ነው የመጡት። እነ ሸዋን ግዛው ነፍሳ ከየት መጡ? እሱን ማድረግ አልተቻለበት። አው ምንድን ነው በትምርት ቤት እግር ኳስ ይቆም? አንደኛ የትምርት ካልኩለም ውስጥ ስፖርት ወርቋል። ኃላፊነቱን ውስጥ የሚያሰራም ሰው የለም። ሁለተኛ ስፖርትና ባህል ወይም ወጣቶችና ስፖርት ወይም የስፖርት ሚኒስቴር ምናምን የምትለው በፍቅር ይሄን ሁሉ ማሰራት የሚችሉ እሱ ነው። ሌላው ምንድን ነው በየሰፈሩ ሜዳ የለም፣ ሜዳ የለም፣ ሜዳ የለም እና ወበስ ተጫዋች ደግሞ ከዛፍ ላይ የሚፈጠር አይደለም፣ ሜዳ ላይ ነው የሚፈጠረው። ስለዚህ ይሄ ነገር በአንድ ወቅት ሳውዝ አፍሪካ ላይ ፕሬዘንቴሽን አቀርቦ ነበረ እና ጉድ ፕሌየርስ ዘ ዶንት ግሮ ኦን ትሪስ ዘ ግሮ ኦን ፒችስ በሚል ያቀረብኩት ፕሬዘንቴሽን ነበረ እና ከግብጾችም ጋር በዛ ተነጋግሬ ያለው ሁለት ሶስት አፍሪካ ዩጋንዳም ጠይቄ እንደዚሁ። በሚገርሙ ሁኔታ ግን የጋምቢያ ስፖርት ፌዴሬሽን ከጀርመን ፉትቦል ፌዴሬሽን ጋር ተገናኝቶ ሀሜዳ አሰርቷል። ጋምቢያ ጋምቢያ እና እኛ ያቃተ ምንድን ነው ወጥቶ ሄዶ አሳምኖ ፕሮጀክቶችን አምጥቶ የሚያሰራ ሰው የለም። ይሄ ደግሞ ምንድነው ስሜት ይፈልጋል። ስሜት የሌለህን ነገር እየጠየቅን ነው ያለ ነው። ስለዚህ እኛም ጥፋተኞች ነን። የማውቀውን ሰው ለምን ይሄን አታደርግም እያልን ነው። አዎ። እና ሌላው እንደው በቅዱስ ጊዮርጊስ በጣም የተደሰትክበት የትኛው ጊዜ ነው? እኔ ባይዘው አልቆጭም። ስፖርት ነው። ያኛውን ቡድን የሚመጣው ለማሸነፍ ነው። አዎ። እኛ በቅተን ካላሸነፍን ምንም ዋጋ የለውም። ነገር ግን ያው ስሜት አለ። በስሜት ደረጃ በ95 የወሰነው ዋንጫ በጣም ያስደስተኝ ነው። በመጨረሻ ተስፋ ቆርጠን እኔ ተስፋ ሳልቆርጥ ምን ሊፈጠር ይችላል በመልበሳ በመጨረሻው ደቂቃ ዳይ ገዳዳው ወስዶ ማይነስ ያደረገውን ያገባነው ኳስ እሱ በህይወት የሙሉ መረሳው ነው። ጥሩ ነው። ሌላ ብዙዎች አጋጣሚዎች አሉ፣ ግን ብዙ አልቆጭም። ሜዳውን በኋላ ከወጣው በኋላ ያው ስፖርተኛ ስለነበርኩ ስፖርት ይቀጥላል። አንዳንድ የቅርብ ወዳጆች ግን ምን ይላሉ? የአርሰናል ዋንጫ ማጣቱን በቅዱስ ጊዮርጊስ ነው የሚያካክሰው የሚሉ አሉ። አርሰናል በጣም ደጋፊ እንደሆንክ ብዙዎች አሁንም ነኝ። እንዴት ነው የአርሰናል ደጋፊነት እና ከጊዮርጊስ ደጋፊነት ጋር? አታወዳድረውም። የጊዮርጊስ ህይወት ነው፣ በቃ ህይወቴ ነው። ምንም እንትን አርሰናል ያው እንደ ማንኛውም ክለብ የትኛውን ትወደዋለህ ብትል በጨዋታቸው በወጣት የተገነባ ቡድን ስለሆነና ሁልጊዜ ለዋንጫ የሚታገሉ እና የሚሟሟቱ ስለሆነ ደስ ይለኛል። እና ወደፊት ለቅዱስ ጊዮርጊስ ምን ትመኛለህ? ለቅዱስ ጊዮርጊስ የምመኘው የተሻለ ደረጃ በተለይ የስፖርት ቤተሰቦች በጠቅላላ አደጋገፉንም አያውቁበትም። ቅዱስ ጊዮርጊስ የህዝብ ቲም ነው። ምንጩም ህዝብ ነው። ገቢውም ህዝብ መሆን አለበት። በስፖንሰርሽፕ ደግሞ አይተነዋል። በአንድ ወቅት ጥሩ የሚደግፉን ሰዎች ነበሩ። በአንድ ወቅት ደግሞ ስናጣቸው ደግሞ ሌላ ትርጉም የሚሰጥ ድጋፍ የሚሰጥ እንትን የለም። ይሄም ደግሞ የስፖንሰርሺፕ አልተለመደም ኢትዮጵያ ውስጥ እና ወደፊት ምናልባት ቢዝነሶች፣ የመንግስትም ድርጅቶች ጥቅሙን ካወቁበት ምን ያክል ፕሮሞት ሰጊቤንቴክ እና ያንን የሚረዳ ሰው ከመጣና እንትን ካለ የተሻለ ደረጃ ላይ ክለቦች ይደርሳሉ። ጊዮርጊስ ብቻ አይደለም፣ የኢትዮጵያ ቡናም ሌሎችም ሊመጡ የሚችሉ ብዙ ክለቦች አሉ እና የእነዚህ ደግሞ መጠናከርና መደጋገፍ ለክለቦቹ ብቻ ጥንካሬ ሳይሆን ለኢትዮጵያ ስፖርት ሁሉ ትልቅ ጥንካሬ ነው ብዬ ነው የምገምተው። እና ይሄ በቀላሉ የሚታይ ጉዳይ አይደለም። ህዝቡም ደግሞ የገባበትን ቃል የገባበትን ነገር የመፈጸም ነገር ያው
የስፖርት እድገትና የሀገር እድገት የተያያዘ ነው። አገሩ ሲያድግ ስፖርቱም በደንብ ያድጋል። አገር ካላደገ ደግሞ ስፖርቱም ይቀጭጫል። እና እኔ ብዙውን ጊዜ የምገምተው የሀገርን እድገት ነው እያየሁ መሄደው እና ስፖርቱም ያድጋል እየገምታለሁ። በመጨረሻ ማመስገን የምትፈልገው ካለ መልዕክት ማስተላለፍ? እንግዲህ አሁን እዚህ አሜሪካን ሀገር ነው ያለ ነው። ልጆቻችንን ያስመጡትን ስፖንሰሮች በጣም አድርጌ አመሰግናለሁ። ሁሉንም አካላት በስም ለመዘርዘር ሳይሆን ሁሉንም አካላት የተሳተፉትን በሙሉ ጥሩ ሙከራ ነው። ይሄ ለመጀመሪያ ያህል ጥሩ ነው። ወደፊት ደግሞ ስህተቶችንም እየታረሙ የተሻለ ጊዜ አብሮ በመነጋገር ጥሩ ሰዓት፣ ለምሳሌ አሁን የኢትዮጵያ ዋንጫ ሊጀመር ነው፣ እንደገና ኢትዮጵያ ብሔራዊ ቡድን ጨዋታ አለው እና የስኬጁሉ ነገር በመነጋገር እና ጊዜው ቢታይ ጥሩ እና በቂ ጊዜ ደግሞ ኖሮ ፕሮሞት ቢደረግ በጣም ሌላ ትልቅ ለሀገራችንም ልጆች ለወጣቶቹ የሚታዩበት ይሆናል ብዬ ገምታለሁ። እዚህ ላይ እንግዲህ መጠንቀቅ ያለብን ምንድን ነው? አንዳንድ ጊዜ ልጆች በኃላፊነት መጥተው ይሄዳሉ የሚለው እሱ ለኢሜጅም ለክለባችንም ለክለቦችም ለማንኛውም እንትን ትንሽ ደስ የማይል ነገር ሊፈጥር ይችላል እና ያ ጥንቃቄ መኖር አለበት። አዎ፣ ኃላፊነት የጎደለውን አሰራር አልደግፈውም። ቡድናችንንም ሊበትን ይችላል እና በጣም ጥንቃቄ የሚያስፈልገው አካሄድ ነው። ይሄ ብቻ ሳይሆን ቡድን ማለት እዚህ መጥተን የምንጫወተው የኢትዮጵያ አምባሳደሮች ሆነው ነው እዚህ። ስለዚህ ከሜዳ ውስጥም ሆነ ከሜዳ ውጭ በጸባይም በሁሉም ነገር ኢትዮጵያዊነትን የሚያሳይ ነገር ማሳየት አለባቸው። ግን ከዛ የተረፈ በዛ ምክንያት የሚፈጠሩ ነገሮችን ግን በእውነቱ ያ ለኢሜጅም ጥሩ ስላልሆነ እኔ በራስ ወዳድነት ብቻ ለክለቤ ብቻ ብዬ ማስብ ሰው አይደለሁም። ከአገርም ጋራ እና ከሌላውም ሰፋ አድርጎ ማየት ያስፈልጋል። በጣም ነው የምናመሰግነው። እንዳንተ አይነት ደግሞ ታላላቅ ሰዎች ክለብን የሚደግፉ ይህን ያህል ዓመት ይህን ያህል እድሜን የደገፍከው ይህንን ክለብ እና ሌሎችም እንዳንተ አይነት የአንተን አርአያ ተከትለው እንዳልከው ቡድኖችን ቢያሳድጉ ለኢትዮጵያ እግር ኳስ የሚሰጡ አስተዋጽኦ ቀላል አይደለም እና ለዚህ ክለብ ለምታደርገው ነገር እያደረግክ ላለው ትላንትም ዛሬም ወደፊትም ለምታደርገው ነገር በሙሉ የኢትዮጵያ ሕዝብ በሙሉ የቅዱስ ጊዮርጊስ ደጋፊ ብቻ ሳይሆን የኳስ አፍቃሪ በሙሉ ሲያመሰግን ይኖራል እና የኦዳ ቤተሰቦች ከአንተም ቀጥሎ ለልጅ ለልጁ ልጆችህም ማውረስ ያለብህ ፍቅር ነው እና እንዳይቆም እንላለን። እዚህ የሚያምር እራት ላይም ስለጋበዝካቸው ከልብ ነው አመሰግናለሁ። እግዚአብሔር ይስጥልኝ። የቅዱስ ጊዮርጊስ የቀድሞ ካፒቴንና የኢትዮጵያ ብሔራዊ ቡድን ዋና ተጫዋች አዳነ ግርማ ደግሞ ስለ አቶ አብነት ገብረ መስቀልና ስለ ቅዱስ ጊዮርጊስ ቁርኝት እንዲሁም በአሁኑ ሰዓት ቅዱስ ጊዮርጊስ የሚገኝበትን እውነታ እንዲህ በማለት ገልጾልን ነበር። አዳነ ግርማ እባላለሁ። ብሔራዊ ቡድን በቅዱስ ጊዮርጊስ በአዋሳ ከተማ የተጫወተ እግር ኳስ ተጫዋች ነኝ። በይበልጥ ደግሞ የእግር ኳስ ህይወቴን ያሳለፍኩት በቅዱስ ጊዮርጊስ ነው። ያው ወጣትነቴን ከአዋሳ ከነማ ወደ ጊዮርጊስ ብቀላቀልም ልክ እንደ ቤቴና እንዳሳደገኝ ክለብ የማየው ግን ቅዱስ ጊዮርጊስ ነው። ለምን ወጣትነቴን ብዙ ጊዜን የተጫወትኩት የእግር ኳስ 11 ዓመት ተጫውቻለሁ በጊዮርጊስ እና በጣም ትልቅ ኩራት ይሰማኛል። በጣም የዋንጫ ብዙ ድሎችን አጣጥም ያለው ብዙ ነገር አግኝቻለሁ በጊዮርጊስ እና ጊዮርጊስ የቤት ያህል የሚሰማኝ ሰው ነኝ እና በጊዮርጊስ ከፍታን አይቻለሁ። በጣም ትልቅ ከፍታን አይቻለሁ በእግር ኳስ ህይወቴ እና ያ ትልቁ ነገሬ ነው ብዬ ነው የማስበው እና ጊዮርጊስን ከልቤ ወደዋለሁ።
በብዙ ነገር እኔ ነበርኩበት ጊዮርጊስ ከ2000 እስከ 2010 ነበር ያን 11 አመት በዋንጫ የታጀበ እግር ኳስ ህይወት ነው ያለኝና በብሔራዊ ቡድንም በአዋሳ ከነማ ዋንጫ አግኝቻለሁ ግን በብዛት ዋንጫዎችን ያገኘሁት በቅዱስ ጊዮርጊስ ቤት ነው ተከላካይ ሆኜ ተገዝቼ የክለቡ የመንግዜም ኮኮብ ጎላግቢ በፕሪሚየር ሊጉ ታሪክ 137 ጎላግቢዎች ያለውና ጊዮርጊስ ቤት እንግዲህ እስቲ አንዳንዱ ነገር ብንጮህ ደስ ይለኛል በጣም ትልቅና ትልቅ ጊዜ አሳልፍ ያለው አሁን ደግሞ በአመራርነት በውድን መሪነትና በኮቺንግ ስታፍ ወደፊትም ወደ ስልጠናው እየገባው ስለሆነ ጊዮርጊስን አገለግላለሁ በያስባለሁ አሁንም በኮቺንግ ስታፍ ውስጥ ሆኜ ግን ያገለግልኩኝ ነው ቡድን መሪ ሆኜ ደግሞ እየሰራው ነው ያለውና ደርቤ መሰራቸው ብዙ ስራዎች አሉ ይሄን ይመስላል እንግዲህ እስካሁን ያለው ቆይታዬ በቅዱስ ጊዮርጊስ የስፖርት ክለብ ውስጥ በቆየባቸው 11 አመታት የገጠሙትን የደስታ ያዘን ገጠመኞች እንዲህ በማለት ነበር ያወጋል 11 አመት በቆየውበት በቅዱስ ጊዮርጊስ ታሪኬ ትልቅ ክብርና ትልቅ ኩራት ይሰማኛል በኢትዮጵያ ሊግ በተከታታይ 4 አመት ዋንጫ የበላው ቡድን ውስጥ ዋናውና ወሳኙ ጎላግቢ ነበርኩኝ ጊዮርጊስ ቤት ቀደም እንደተናገርኩት ጊዮርጊስ ቤት ስገዛ ተከላካይ ነበር በጊዜ ሂደት ግን አጥቂዬ ኮኮብ ጎላግቢ ሆኛለሁ ኮኮብ ተጫዋች ሆኛለሁ እንዳልኩ በጊዮርጊስ በታሪኩ ራሱ የኛ ቡድን ይመስለኛል በተከታታይ 4 ዋንጫ እየበላና ከዚህ በፊት 3 እንደገና ያለመሸነፍ አመቱን ሙሉ ሳንሸነፍ ዋንጫ በልተናል 2000 ላይ ገና እንደገባን በኮንፌዴሬሽን ካፕ ደግሞ የምድብ ድልድል ውስጥ ገብተናል እና ሌላ ቡድን ኢትዮጵያ ውስጥ እንደዚህ ይሆነም የለም ጊዮርጊስም ሆኖ በእኛ ጊዜ እንደነበረው የምድብ ድልድል ውስጥ የሚገባ የለም በሲካፋ ደግሞ የክለቦች ሻምፒዮና በሲካፋ ለዋንጫ ደርሰናል አንዴ ሶስተኛ ወጥተናል እና በአጠቃላይ ጊዮርጊስ ቤት ውስጥ ወደ 20 ምናምን ዋንጫ አግኝቻለሁ በየአመቱ ፕሪሚየር ሊጉን በተጫወትኩበት 11 አመት ፕሪሚየር ሊጉን ያልበላሁት 2010 2005 እና 2003 ነው 7 አመቱን ግን በልቻለሁና ኮኮ ጎላግሚ ኮኮ ተጫዋች ሆኛለሁና ትልቁ የእግር ኳስ ህይወቴ ከፍታዬ ጊዮርጊስ ቤት ውስጥ ነው ብል ማጋናን አይሆንብኝምና ለዛም ነው በጣም በብዙ ነገር ትዳር ያስኩት ጊዮርጊስ ቤት ሆኜ ነው ልጅ ያገኘሁት ብቻ ጊዮርጊስ ትርፌ ነው በብዙ ነገር አትርፌበታለሁ በያስባለሁና እግዚአብሔርን ባርኮኛል በያስባለሁ ከዛ አንጻር ነው እኔ ወልደቴም ኳሳ ጀማመሬ ማዋሳ ቢሆንም ግን ጊዮርጊስን ትልቅ ባለ ሁለት አርጌ ማስበውና እንትምለው ራሴን እንድሆን አድርጎኛል ቤተሰብ እንድመሰርት ልጆች እንዳገኝ ወንድሞቼን እንድረዳ ለቤተሰቦቼ እንድቆም አድርጎኛልና አሁን ከዚህም ስራ ሌላም ስራዎች ሰራለው አዋሳ ውስጥና ያንንም እንዳደርግ ከእግዚአብሔር በታች ጊዮርጊስ አጋር ሆነኛል ድጋፍ ሆነኛል ብዬ ነው ማስበውና ጊዮርጊስም በጣም ጠቅሚያለው ጊዮርጊስንም ጊዮርጊስም እኔን በጣም ጠቅሞኛል ብዬ ነው ማስበውና በዚህ ደግሞ በጣም ደስተኛ ነኝ ሌላው ለአዳነ ግርማ ከጠየቅነው ጥያቄ ውስጥ በቅዱስ ጊዮርጊስ ውስጥ ያዘንክበት ወይንም የተደሰትክበት ጊዜ አለ ወይ ብለን በጠየቅነው ጊዜ እንዲህ በማለት ነበር ይመለሰልን አዎ አንዴ የፋሲካ ቀን ነው የምድብ ድልድል ውስጥ ገብተን ወደ አራት ውስጥ ምናምን እንደዚህ ለመግባት የምድብ ድልድሉን የመጨረሻ ጨዋታ ለማለፍ በግብጽ ቡድን ስሙን አሁን ኤንፒፒአይ መሰለኝ ባለቀ ሰዓት ገብቶብን ይወደቅን የዛን ሰዓት በእግር ኳስ ሆቴል እንደዛ ተከፍቻ ላቀም ነበር የዛን ሰዓት በርግጥ ሜዳ ውስጥ ባልሆንም ጉዳት ላይ ነበርኩና ውጭ ሆኜ ያያየው ነበር እንዲ ጉዳት ብዙም ያጠቃኝ ተጫዋች ባልሆንም ግን የዛን ጊዜ ትልቅ ጉዳት ገጥሞኝ ነበርና እዚህ ብሽሽቴ ላይ ውጭ ሆኜ ያያየው ነበርና ጓደኞቼ በጣም ለፍተው ነበር በጣም አሪፍ ጨዋታ ነበር በብዙ ነገር ዶሚኔት አርገናቸው ነበር ግን ባለቀ ሰዓት በገባብን ጎል ነጥብ ጥለን ልንወድቅ ይችላልና በጣም ያዘንኩበት በጊዮርጊስ ያ ኢንተርናሽናል ጨዋታ ላይ በጣም
ጊዮርጊስ የሚፈልግ ነበር። እኛም ደሞ አንድ ከፍታ ከፍ ለማድረግ እንደ ክለብ አላማ አድርገን የተነሳ ነው። በእኛ ጊዜ ያገሩ ውስጥ ዋንጫ ብዙ በጣም ዶሚኔት ስላደረግን ብዙ እንደዚህ የሚያስጨንቀን አይደለም። አምስት ጨዋታ አራት ጨዋታ እየቀረን ነው በእኛ ጊዜ ሻምፒዮን ምን ሆነውና ከዛ አንጻር የውጪዎችን ነበር አላፊዎቻችንም በጣም የውጪን ውጤት እንድናመጣ በአፍሪካ መድረክ አንድ ታሪክ እንድንሰራ ይፈልጉ ስለነበረ እኛም ትልቁ ጉጉት ነበረንና ያ ቀን በጣም ያዘንኩበት ቀን ነው። የደስታ እንግዲህ ሁሌም እንደተደሰትኩ ነው። በየአመቱ ዋንጫ ገና ሳይጀመር ጨዋታው እንደምን በላው እርግጠኞች ሆነን ነው ምን ጀምረው እኔ የነበርኩበት ጊዮርጊስና ያም ደግሞ በተከታታይ 2005 ተደደቢት በላብን ከዛ በኋላ 2006 7 8 9 እኛ ነው የበላነውና ለጊዮርጊስ ቤት ያገር ውስጥ ዋንጫ ብዙ አይደለምና በውጪ ረጅም ርቀት መሄድ እንፈልግ ነበር። ያንንም ግን እኔ በነበርኩበት ቡድን ውስጥ የመደብ እንትን ውስጥ ተቀላቀለን ትልቅ ደስታ ነበርን። ብቻ በአጠቃላይ የእግር ኳስ ህይወቴ በዋንጫዎች የታጀበ ነው ብን ማጋናና አይሆንብኝምና ደስ ይለኛል። በዛም ደግሞ አዳነ ግርማ ካገባቸው ጎሎች መካከል ወሳኞቹን ደግሞ እንዲህ በማለት ነበር የገለጻቸው። አዎ ብዙ ወሳኝ ወሳኝ ጎሎች አገባለሁ። ብዙዎቹን እንደውም ከአተዋብነት ጋር ብዙ ጊዜ ለምንድን ነው አንድ ጎል ብቻ መታገበው ይለኛል። ወሳኝ ወሳኝ በቃ ብዙ በኔ ጎል ብዙ ነጥቦችን ይዘን ይወጣንባቸው አጋጣሚዎች አሉ። እና ትልቅ ነው የምለው ብዙ ጊዜ ኢትዮጵያ ቡና ላይ ሳገባ በጣም ደስ ይለኛል። ያው ከደጋፊዎች ጋር ሙሉ ስቴዲየሞች ከኔ ጋር አላላ አለባቸውና እኔ ለማብሸቅና ጨዋታው እንዲጠፋብኝ የሚያደርጉበት መንገድ እኔን ሞር ነበር የሚያነሳሳኝና ኢትዮጵያ ቡና ላይ ሳገባ ደስ ይለኛል። ተደጋጋሚ አግብቼባቸዋለሁ። ከደደቢት ጋር ደደቢት በነበረ ሰዓት ትልቅ ፉክክር እናሳይ ነበር ከደደቢት ጋር ከብዙዎቹ ተጫዋቾች ጋር ብሔራዊ ቡድን አንድ ላይ ጓደኛማቾች ስለነበርን እዛም ደደቢት ላይም እንጃ ሳላገባ የወጣሁበት ጊዜ አለ ብዬ አላስብም። ሁሉም ጨዋታ ላይ ደደቢት ብዙ ለማግባት የሚከብደኝ ቡድን አልነበረም በሰዓቱና ብዙ ወሳኝ ወሳኝ የሚባሉ ግን ብዙ ጎሎች አግብቻለሁና እንጃ የጊዮርጊስ ኮከብ ጎላሊው ብዙ ጊዜ ሆኛለሁ የቲሙ በፕሪሚየር ሊጉ ግን ሁለቴ ሆኛለሁ። ኮከብ ተጫዋችም ኮከብ ጎላግቢ ሁለቴ ሆኛለሁ። ሌላው አዳነ ግርማ ካጫወተን ነገር ውስጥ አቶ አብነት ገብረ መስቀል በሱ ህይወት ዙሪያና በቅዱስ ጊዮርጊስ ክለብ ላይ ያላቸውን አስተዋጽኦ እንዲህ በማለት ነበር የገለጸው። አዎ አብነት ለኔ እዚህ ክለብ እንድመጣ ያደረገኝ እሱ ነው። ሸራተን ነበር የተራደር ነውና የመጣሁት እና አቶ አብነት መግለጽ ይከብዳል። በኔ ህይወት ውስጥ ትልቅ ነገር አድርጎልኛል። በብዙ ነገር ረርቶኛል። እንዳንድ አባቴ ነው ማየው። በአጠቃላይ በጣም ነው የምወደው። በጣም የሚከበር ሰው ነው። እግር ኳስ በጣም እንድትወድ እንድታፈቅር የሚያደርግ ሰው ነው። ለጊዮርጊስ ያለው ነገር ደግሞ ያው ይታወቃል። በጣም የተለየ ነው። እኔ አቶ አብነትን ቃላት የለኝም በእውነት ለሱ እና በዚህ አጋጣሚ በጣም ማከብረው ሰው ነው። በጣም የምወደው ሰው ነው። ለተቸገረ ሁሌም የሚረዳ ሰው ነው። ላስደሰተው ሰው የሚያስደስት ሰው ነው። በብዙ ነገር እኔ አቶ አብነት አባቴ ነው ብል ነው የሚቀለኝና በጣም አከብረው ሰው ነው በዚህ አጋጣሚ። በመጨረሻም እዚህ አሜሪካን አገር ድረስ ቅዱስ ጊዮርጊስና ኢትዮጵያ ቡናን ላመጡት አዘጋጆች እንዲህ በማለት አመስግኗቸዋል። አዎ በጊዮርጊስ ከፍታ ውስጥ ሁሌም የአቶ አብነት ስምን አለማንሳት ይከብዳል። በጊዮርጊስ በከፍታ ጊዜ ውስጥ ትልቅ አስተዋጽኦ አለው። ሁሉም ያበረታታናል። ሁሉም ከጎናችን ነው። የታየ ነገር ነው ብዬ ነው ማስበው። ለምን እሱ ተመችቶት እሱ ሰላም ሆኖ ጊዮርጊስ በየትኛውም አይነት ችግር ውስጥ ገብቶ አያውቅም። ግን አይተናል። አሁን ይሄን አንድ ሁለት አመት ምናምን ችግር ውስጥ የገባ ነው። እሱም በራሱ በህይወቱ ትንሽ ችግር ውስጥ ገብቶ ነበር። ያለውን ነገር ማንም የሚያውቀው ነው። በዛ ሰዓት ቲማችን በደም ምን ያህል እንደተቸገረ ምን ያህል አስፈላጊ ሰው እንደሆነ ማንም የተረዳ ይመስለኛልና በዛ ሰዓት እኛም ቲሙን እንትን ለማድረግ ምን ይችላልውን አርገናል። ከቦርድ ጋር ከአሰልጣኞች ስታፍ ጋር ተባብረን
ውጤታማውን ጊዮርጊስ ለማስቀጠል ምን ይችላልውን ያህል ሄደናል ግን ምን ያህል ወሳኝ ሰው እንደሆነና ለጊዮርጊስ ምን ያህል አስፈላጊ ሰው እንደሆነ ማንንም ሰው ያየበት ወቅት ነው አብሶ ደግሞ 4 አመት ከ2010 እስከ 2014 እስከ 13 መጨረሻ ድረስ የፕሪሚየር ሊጉን ዋንጫ የለመድነው ነው የፕሪሚየር ሊጉን ዋንጫ የራቀንበት ጊዜ ነበር ከዛ 2014 እና 15 ሁለት የተከታታይ ዋንጫ ሰንበላ እያንዳንዱን ጌም ሜዳ በመገኘት በትልቅ መስዋዕትነት በቃ ጎል ሲያገባ እንደውም በቃ አብሮ እየተደሰተ አብሮ ሪአክሽኑን ለማየት ሁሉ ዲኤስቲቪ ላይ ተተክሎ ነበር ሰው የሚውለውና ምን ያህል የኳስ ፍቅር እንዳለው መላው የኢትዮጵያ ህዝብ የተረዳበት ወቅትና ጊዜ ነው ብዬ ነው ማስበው እያንዳንዷ ትንሽ የለ ትልቅ የለ እያንዳንዷን ጨዋታ ነበር ሜዳ መጥቶ ከኛ ጋር እየተጨነቀ ምን ይያለ ሚያይና ሚደግፍ የነበረው ያንንም ደሞ እኛም ዋንጫውን ከአራት አመት በኋላ ወደ ቤቱ ተከታታይ ዋንጫ አምጥተን ዘንድሮ ነው እንትን ያለውና ያው ዘንድሮ መስሉ ላይ በተነበረው ነገር ትንሽ ጂማችን ችግር ውስጥ ገብቶ ያንንም ተቋቁመን ግን አምስተኛ ነው የወጣ ነውና ምን ያህል አስፈላጊ ሰው እንደሆነ ለጊዮርጊስ ህዝቡም ህብረተሰቡም የተረዳበትና እኛም ጊዮርጊሳውያኖች የተረዳንበት ወቅትና ጊዜ ነበርና ያው ሁሉ ነገር አልፎ አሁን ላይ ደርሰናል እንግዲህ አሁን ከጎናችን ነው ጤናውን ይስጠው ማለት ፈልጋለሁ ሁሌም እሱ ካለ ጊዮርጊስ ብሩ ነገር ይኖራል ብዬ አስባለሁና ከዛ አንፃር በጣም እንወዳሃለን እኛ ጊዮርጊሳውያን በጣም እናከብራለን በብዙ ነገር ጤናህን እድሜን ረጅም ያርግልን ነው ማለት እንፈልገው በበኩሌ በጣም ወዳለሁ አከብራለሁ ማለት ፈልጋለሁ አዳነ ግርማ የመጨረሻው መልእክት ሲያስተላልፍ እንዲህ በማለት ነበር ያው አሁን አሜሪካ ነው የምንገኘው ጊዮርጊሶች ከመንግዜም ተቀናቃኛችን ከኢትዮጵያ ቡና ጋር የወዳጅነት ጨዋታ ለማድረግ አሜሪካ እንገኛለን በዚህ በጣም ኩራት ይስማናል የጋበዙን ሰዎች እነ ጆን ማሞካቻ በጣም ማመስገን እንፈልጋለን እንደዚህ አይነት ቅን ኢትዮጵያውያኖችን ያብዛልን ማለት እንፈልጋለን ለምን ያገር ውስጥ ኢትዮጵያ እንድትጠራ በየትኛው መድረክ ኢትዮጵያዊነት ከፍ እንዲል ያደረጉ ተራርቆ የከረመውን የጊዮርጊስም ሆነ የቡናን እንዲሁም በራ ያብዱን የሚደግፉ ሰዎች ባሉበት እዚ በአሜሪካ ያለውን ሁኔታ የተነፋፍቆ የተገናኛውን ጊዮርጊስን አፍቆ የገኘ ብዙ ተጫዋቾች ጊዮርጊስ ተጫውቶ ያለፉ ብዙ ጓደኞቻችንን ነው ያገኘን ያለነውና ስለዚህ ወርለት ደግሞ ትልቅ በአውዲ ስቴዲየም ሴፕተምበር 8 እንድትገኙ በዚህ አጋጣሚ መግለጽ ፈልጋለሁ የተነፋፈቀን ደጋፊ ማገናኘት ደግሞ ስለተገናኘን በጣም ደስ ብሎናል መልካም የውድድር ጊዜ እንዲሆን ጥሩ ሁከር እንደምታዩ ተስፋ አደርጋለሁ ስለተደረገልን ሁሉ በጣም እናመሰግናለን አገር ወዳድ ኢትዮጵያን አቶ ጆ ማሞካቻን በጣም አመስግነን ፈልጋለን አመሰግናለሁ ናትናኤል ዘለቀ ይባላል የቅዱስ ጊዮርጊስ እግር ኳስ ክለብ የአማካይ ስፍራ ተጫዋችና የቡድኑ የመጀመሪያ አምበል ነኝ የቡድኑ ካፒቴን ናትናኤል ቅዱስ ጊዮርጊስ አሁን ያለበትን ደረጃ እንዲህ በማለት ነበር ይገለጽ ቅዱስ ጊዮርጊስ በዚህ ጊዜ ከሌላው ጊዜ በተለየ ብዙ ወጣቶችን ወደ ዋናው ቡድን አሳድጎ ነው ያለው ሌላ ጊዜ ብዙ ሲኒየር ተጫዋቾች ከሌሎች ክለቦች ያመጣ ብዙ እንቅስቃሴዎች ያደርግ ነበር እዚህኛው ስፔሻሊ እዚህኛው አመት ላይ ግን ከሌላ ጊዜው በተለያየ ሞር ወጣቶች ላይ ትኩረት አድርጎ ለመስራት እየተንቀሳቀሰ ያለበት ደረጃ ላይ ይገኛል አሜሪካን ሀገር ለመጀመሪያ ጊዜ የሁለቱ ደርቢዎች የቡናና የቅዱስ ጊዮርጊስ ግጥሚያ እንዴት ታየዋለህ የሚለውን መልስ ደግሞ እንዲህ ነበር ይመለሰልን ይሄ ለመጀመሪያ ጊዜ ሸገር ደርቢ ተብሎ በአሜሪካ ላይ የሚካሄድ ጨዋታ ነው በዚህ ደግሞ ሁሉም ተጫዋች በጣም ደስተኛ ነው ጨዋታው እስከሚደረግ ድረስ
ሞቲቬት ሆነዋል ሁሉም ተጫዋች። በዚህ አጋጣሚ እዚህ ድረስ ተጋብዘን ስለመጣን ሁላችንም ደስተኛ ነን። የጋባዡንም አካል በጣም አመስግነን ፈልጋለን። አቶ አብነት ገብረ መስቀልና ቅዱስ ጊዮርጊስ ያላቸውን ቁርኝትም እንዲህ በማለት ነበር ያብራራው። አቶ አብነት ገብረ መስቀል ሁላችንም እንደምናቀው ራሳቸውን ለጊዮርጊስ የሰጡ ሰው ናቸው ማለት እንችላለን። እኔ ስፔሻሊ እኔ ጊዮርጊስ ከገባሁበት ከታዳጊነት እድሜ ጀምሮ እስከ ዛሬው ድረስ በትልቅ ፍቅር ከቡድኑን በማገዝ በመርዳት ቲሙ የተሻለ ደረጃ ላይ እንዲደርስ የተለያየ አስተዋጽኦን እያደረጉ ዛሬ ደርሷል ብዬ አስባለሁ። ወደፊትስ የአቶ አብነት አስተዋጽኦ ምን ይሆን ብለነው ነበር? እንደሚታወቀው በተጫዋቾች በግል ህይወትና በቡድኑም ደረጃ ቡድኑ እዚህ ላይ እስኪደርስ ድረስ የእሳቸው ሚና የጎላ ነው። በተጫዋቾች ፐርሰናሊ ተጫዋቾችንም በማገዝ በመርዳት በሚያስፈልገው ነገር ከጎን በመቆም ሁሉም ስፖርተኛ ለእሳቸው ልዩ የሆነ አመለካከት ነው ያለው። ከዚህ ወደፊትም ይህን ነገር አጠናክረው እንደሚቀጥሉና ለኢትዮጵያ እግር ኳስ ከፍተኛ አስተዋጽኦ እንደሚያደርጉ እስከዛሬ ካደረጉት በተሻለ ባለሙሉ ተስፋ ነን። በመጨረሻም መልእክቱን እንዲህ በማለት ነበር ያስተላለፈው። ያው በመጀመሪያ እዚህ ድረስ ጋብዛችሁን ስለመጣን በጣም አመስገን ፈልጋለሁ። በጓደኞቼና በቡድናችን ስም ሁላችሁንም የቅዱስ ጊዮርጊስ ደጋፊዎች ደግሞ እዚህ የሚካሄደው የሸገር ደርቢ ጨዋታ ላይ ተገኝታችሁ ተዝናንታችሁ ቡድናችሁን ሰፖርት አድርጋችሁ እንድትሄዱ ብዬ ጋብዛለሁ በዚህ አጋጣሚ። እንግዲህ ከእንደዚህ አይነት ከሚያምሩ ፕሮግራሞች ጀርባ ጠንካራ ሰዎች እንዳሉ የታወቀ ነው። ከዚህ ዝግጅት ከዚህ ደማቅ የሆነ ለአንጋፋው የቅዱስ ጊዮርጊስ ክለብ የተዘጋጀውን የራት ግብዣ የጀርባ ዋና ሰው ሆኖ በማዘጋጀት ዝግጅቱን ሸዊት የዲኤምቪ ዋና ሰው ነው እንደምታውቁት። ይሄንንም ፕሮግራም በማዘጋጀት በማስተባበር ያው እሱ የቅዱስ ጊዮርጊስ ደጋፊ ነው እንደምታውቁት። ግን ቢሆንም ግን ሁልጊዜ ከትላልቅ ዝግጅቶች ጀርባ የማይጠፋው ሸዊታችን ይህንን ደንባቂ የሆነ የራት ዝግጅት አብሮ አዘጋጅቶልናል። ከልብ ነው የምናመሰግነው ሸዊታችን፣ ሁልጊዜ እናመሰግናለን። እንኳን ደህና መጣችሁ ወደ አሜሪካን እና እሁድ ዕለት ጥሩ ጨዋታ ተጫወታችሁ በድል ወደ መጣችሁበት ወደ ኢትዮጵያ በሰላም እንድትመለሱ ምኞቴ ነው።
ክቡር ፕሬዚዳንታችን አቶ አብነት ገብረ መስቀል ስለተደረገልን እራት ክለባችንንም ሆነ የቦርድ አባላቶች እንዳለ እዚህ በመገናኘታችን በጣም ደስ ብሎናል። ቅዱስ ጊዮርጊስን በሚመጥን መልኩ እራት ስለተጋበዝን በጣም ደስ ብሎናል እና መሰግናለን። በእንደዚህ አይነት ሁኔታ ጥሩ አቀባበል ያደረጋችሁልን እንደገና በአሜሪካ የወዳጅነት ጨዋታ እንዲዘጋጅ የቦርድ አባላት በጠቅላላ ስላደረጋችሁት ሁሉ መልካም ትብብር በጣም እናመሰግናለን። እኛም ደግሞ ሜዳ ላይ በጣም በጥሩ ሁኔታ ተዘጋጅተናል። ያው የደርቢ አዲስ አበባ ደርቢ ወደ አሜሪካ ወደ ዲሲ ደርቢ ቀይራችሁታልና ይሄንን ደግሞ በአሸናፊነት እንደምናጠናቅቅ ተስፋ አደርጋለሁ። በጣም በትልቅ ሞራል ላይ ነው ተጫዋቾቻችን ያሉት። ስለዚህ ስለሁሉ በጣም እናመሰግናለን። Gazi, gazi, gazi.
so much. Thank you to the St. George Football Club. Thank you to all my beautiful ladies that came out and showed a good time. Thank you to everybody that celebrated that birthday. Thank you, ladies and gentlemen. I appreciate it.